ተራሪቼ ቁስቆም ልቤ እንትን ይላል ይመታል። ከዛ እዚህ ልታይ ጤንነት ለሰው ልጅ ትልቅ ሀብት ነው። የልብ ህመም ከፍተኛ የጤና ጫና የሚያሳድር በማህበረሰብና በአንድ ሀገር ምጣኔ ሀብትም ላይ ተጽዕኖ እንዳለው ይገለጻል። የልብ ድካም የደም ፍሰት ሲዘጋ የልብ ጡንቻዎች በበቂ ሁኔታ እንዳይሰሩ በማድረግ የሚከሰት የጤና ችግር ነው። በኢትዮጵያ የልብ ህመም የተጠቁ ዜጎች ህክምናውን ለመውሰድ 100 ሺህ ብር ያስፈልጋቸዋል። በዚህም ሳቢያ ብዙ የነገ የኢትዮጵያ ተስፋ የሆኑ ህጻናት በህመሙ ይሰቃያሉ። የኢትዮጵያ ልብ ህሙማን መርጃ ማዕከል ለ1500 ታካሚዎች አገልግሎት የመስጠት አቅም ቢኖረውም በገጠመው ግብአት ችግር ምክንያት ከአቅም በታች እየሰራ መሆኑ ይገለጻል። ወጋገን ባንክ ያደረገው ድጋፍ ለ10 ታካሚዎች የህክምና ወጪ መሸፈን ያስችላል። በሰሜኑ የሀገሪቱ ክፍል በተከሰተው የጸጥታ ችግር ባንኩ ጉዳት ቢደርስበትም ማህበራዊ ኃላፊነቱን ከመወጣት እንደማይቦዝን የባንኩ ዳይሬክቶሬት ቦርድ ሰብሳቢ የሆኑት አብዱሹ ሁሴን ገልጸዋል። ባንካችን በዚያ አስቸጋሪ ሁኔታ ውስጥም ሆኖ ማህበራዊ ኃላፊነቱን ለመወጣት በዛሬ ዕለት ለኢትዮጵያ የልብ ህሙማን መርጃ ማዕከል በልብ ህመም ለሚሰቃዩ ህጻናት የህክምና አገልግሎት የሚውል ብር 1,000,000 የበጎ አድራጎት ድጋፍ ያደርጋል። የልብ ህሙማን መርጃ ማዕከል ከተቋቋመ ጊዜ አንስቶ 9500 የሚሆኑ ህሙማን መታደግ መቻሉ ተነስቷል። የወጋገን ባንክ አጋርነት ከዚህ ቀደምም የነበረ ወደፊትም እንደሚቀጥል እምነታቸውን የጠቀሱት የማዕከሉ ዋና ስራ አስፈጻሚ ህሩይ አሊ ባንኩ ላደረገላቸው ድጋፍ ምስጋና አቅርበዋል። የዛሬ 14 ዓመት አካባቢ ሆስፒታሉን ለመገንባት በነበረው ሩጫ ወጋገን ባንክ አብሮን ነበር። ይሄ መጀመሪያው አይደለም ባይዘወይ ሶ ለዛም ማመስገን እንፈልጋለን። አሁን ደግሞ ዘላቂነቱን ለማረጋገጥ በምናደርገው ጥረት ይኸው ከጎናችን ሆኖ አሳይቶናል። በጣም እናመሰግናለን። ወደፊትም ፓርትነርሽፕ ፈጥረን እኛም እናንተን ፕሮሞት እያደረግን እኛንም እየረዳችሁን ጎን ለጎን ደግሞ እነዚህን ህጻናቶች እያዳንን ብዙ አብረን መስራት እንችላለን። ኢትዮጵያዊነት ሩህሩህነት፣ ለተቸገረ መድረስ፣ ላጣ መለገስ ነው። በትብብር በልብ ህመም የሚሰቃዩ ህጻናትን ተስፋ ማለምለም እንደሚቻል የልብ ህሙማን መርጃ ማዕከል አምባሳደር አርቲስት መሰረም መብራቴ ገልጻለች። ያሉ ፈተናዎችን ተጋግዘን ተባብረን በፍቅር እንድናልፍም አንዱ መማማሪያም መድረክ ጭምር ስለሆነ ማለት ነው። እንዳያችሁት እንግዲህ ኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ላለፉት 30 ዓመታት በጣም በርካታ ስኬታማ ጉዞዎችን ያደረገ ነው። ብዙ ሺህ ህጻናት ተረድተውበት ቆመው መሄድ መቦረቅ የቻሉበት ስኬታማ ታሪኮች አሉት። እንግዲህ የዛን ያክልም ደግሞ ወደ 7,000 የሚሆኑ ህጻናት አሁንም ወረፋ እየጠበቁ ለእንግልት እየተዳረጉ ያሉበት ሁኔታ ነው ያለው እና አሁንም የትብብራችን አብሮነታችን ይቀጥል። ወጋገን ባንክ የዛሬ 25 ዓመት በ16 ባለሀብቶች በብር 60 ሚሊዮን በተፈረመ መነሻ ካፒታል እና በብር 30 ሚሊዮን የተከፈተ ባንክ ነው። ባንኩ በአሁኑ ወቅት ካፒታሉን 3.2 ቢሊዮን ያደረሰ ሲሆን ጠቅላላ ካፒታል 5.5 ቢሊዮን ማድረሱ ተጠቅሷል። የ25ኛ የብር ኢዮቤልዩ በዓል ለ8 ወር እንደሚቆይም ተገልጿል። በተለያዩ ሁነቶች ማለትም በበጎ አድራጎት ስራዎች፣ ለአገር በቀል በጎ አድራጎት ድርጅቶች ገንዘብ በመለገስ ለደንበኞችና ረጅም ዓመት ላገለገሉ ሰራተኞች የእውቅና ፕሮግራም በማዘጋጀትና በደመቀ ሁኔታ እየተከበረ ይዘልቃል። አከባበሩ ሰኔ 4 ቀን የሚጠቃለል ይሆናል። ማህበራዊ ኃላፊነቶችን በመወጣት ላይ እንደሚገኝ ያስታወቀው ወጋገን ባንክ ለልብ ህሙማን መርጃ ማዕከል ያደረገው ድጋፍ አጠናክሮ እንደሚቀጥል አስታውቋል።